በነገራችን ላይ ኢትዮጵያ አትፈርስም አትሸነፍም አትወድቅም። አሁን ደግሜ ማረጋግጥላችሁ ፈጣሪ ኢትዮጵያን ይወዳል ይደግፋል ያሻግራል። ይሄን አይተናል። ከዲደብሊው ኢንተርናሽናል የታዝግጅት ጋር ቆይታ የነበራቸው የፖለቲካ ሳይንስ ምሁሩ ተባባሪ ፕሮፌሰር መረሳ ጸሐይና የአገው ዴሞክራሲያዊ ንቅናቄ ሊቀመንበር አቶ ኪሮስ ሮማ የፋሽስቱ አብይ አህመድ ቡድን ኢትዮጵያ አትፈርስም ይያለ እየፎከረ በተግባር ግን ሀገሪቱን በትንትኗን ያወጣት ስለመሆኑ ተናግረዋል። በብዛት ኢትዮጵያ አትፈርስም የሚል ንግግር የሚናገሩ ሰዎች ከአራት ኪሎ ሰፋቢል ከአዲስ አበባ ነው በተደጋጋሚ የምንሰማው። ምክንያቱም ለነሱ ኢትዮጵያ ማለት 4 ኪሎ ነው፣ ምንልክ ቤተ መንግስት ነው። ስለዚህ አዲስ አበባ አይደርስም ነው እንጂ ሌላው የፈለገው ቢተራመስ ኢትዮጵያ አልፈረሰም። ዝሮ ዝሮ እኔ ቤተ መንግስት አለው፣ ማህተሙ ደግሞ ከኔ ጋር ነው ያለው። ይሄንን የሚደግፉ ደግሞ መከላከያው ሁሉም እዛ 4 ኪሎ ያን ያለው የቄሶች ስብስብም የሱን አድናቂዎችና ማዕድ ተጋሪዎች 4 ኪሎ ስላሉ ሌላው የኢትዮጵያ ግዛት ቢተራመስም ምንም እንዳልሆነ ያሳያል። አብይ ይሄንን የሚናገረው ሶስት ነገሮችን ሊያስገነዝብን ይችላል። አብይ አንደኛው እንግዲህ ዲክታተርስ በባሪያቸው ወደ ዲክታተርነት ሲገቡ ለገን የመተንበይ ጭንቅላት ክፍላቸው ነው የሚነጠቀውና ሁሌ እነሱ ወንበር ላይ ስካሉ ድረስ የተኛው ማይነት ውድመት ቢፈጠር የተኛው ማይነት ችግር ቢፈጠር ሞራን ተደርድሮ ይሄ ያገር ልትፈርስ ነው ቢሉ መስሚያ ጀሮ የላቸው። ሁለተኛ የኢትዮጵያ ውስጥ የሚጭበረበር ህዝብ ስካል ድረስ ኢትዮጵያ ትፈርስም ይያለ ህዝብን ለማጭበርበርና ስልጣን ለማቆየት ነው። በሶስተኛ ደረጃ አብይ የሚፈልጋት አገርኛ ኢትዮጵያ እየፈረሰች ነው ይያልነን ያለ ነው መንገድ ላይ ነጭ እየፈረሰች ነው እናድናት ነው። እሱም ይፈልጋት ኢትዮጵያ ምላልባት በትንትኗ ያወጣች ኢትዮጵያ ሊል ከዚህ አንግላይቱ ሊሆን ይችላል። ይሄንን እኔ ይሄንን ማየው ምንድነው መሰለ የብዙ ሰዎችን አንድ አደራሽ ውስጥ አስገብቶ ያደራሹን ፒላር ይሄ ምንድነው አምድ የቆረጠ ይሄ አይፈርስም ሊል ይችላል። እንደዚህ ሰውዬ ሰው እዛ ውስጥ ሊቀመጥ ይችላል። ኢትዮጵያ አሁን ያለችበት ሁኔታ ከዓለም አቀፍ የፈረሱ ሀገራት መመዘኛ አንጻር ስትታይ በደንብ እንደምታሟላ የገለጹት ምሁራኑ አሁን ላይ ኢትዮጵያውያን የሀገሪቱ ቀጣይ ዕጣ ፈንታ እየገባቸው ይመስላልም ብለዋል። አገር የሚያስብለው የመጀመሪያ ሉዓላዊነት ነው። ሉዓላዊነት በሁለት ነገር ይገለጻል፣ በፖሊስ ነጻነትና በህግና ስርዓትን በማክበር ይገለጻል። ፖሊስ ነጻነት ማለት የውስጥና የውጭን ፖሊስህን በራስህ ትቆጣጠረዋለህ ነው። አሁን ኢትዮጵያ በኢሳያስ አፈወርቅ የምትመራና የዓለም አቀፍ ማህበረሰብ ደግሞ ይህንን መሪን ያመጣበት ጊዜ የሚረግምበት ዘመን ያለ ነው። ኢትዮጵያ እንኳን ነጻነት ሊኖራት ኢኮኖሚያን ኮላፕስ አድርጎ ሌላው የዓለም ሸክም ስለሆነበች ነው። የኢትዮጵያ ሉዓላዊነት ግማሹ በኤርትራ ውስጥ እስር ነው ያለ፣ ግማሹ በሱዳን ነው ያለ። ኦልሞስት ወደ ኢትዮጵያ መግባት የሚፈልግ መንግስት መግባት ይችላልና አንድ ትልቁ ግዛቱ የኢትዮጵያ ምሰሶ የሚባል ትግራይ ከኢትዮጵያ ውጪ የሆነበት ነው። ስለዚህ ኢትዮጵያ መሰሰውና ሶፍትዌር ያጣ ሀገር ነው የሆነ። የዓለም ማህበረሰብ ደግሞ በአፍሪካ ቀን ሞት ሚሊዮን የተሸከመ ሀገር እየፈረሰን ነው ብሎ ተጨንቆ እንዴት እናድን ብሎ የዓለም አጀንዳም ትሆን ሸክም የሆነች ሀገር ነው የፈጠረና ከዚህ አንጻር ስታዩ ኢትዮጵያ አለች ለማለት አሁን ኢትዮጵያውያን ነገ ምን ይሆናል ነው እየጠበቀ ያለ እንጂ እንዴት እንበለጽጋለን እንዴት በሰላም እናድራለን ብሎ የሚያሄድበት አይደለም። ስለዚህ ከዚህ አንጻር ኢትዮጵያ አትፈርስም የሚለው በተግባር የፈረሰን እውቅና ለመስጠት ያሰው ይመስለኛል። አገራት የሚለኩበት አይ ቲንክ ስቴት ፍሪጂሊቲ ኢንዴክስ የሚባል በየአመቱ ወደ 200 ሊጠጉ የሚችሉ አገራት የሚለኩበት ያሉበትን ደረጃ የሚለኩበት ስርዓት አለ። አንድ የሚያደርገን ማለት ነው። ይሄ ስርዓት በሁለት መንገድ ነው። አንደኛው መጠናዊ ነው፣ ሁለተኛ ደግሞ አይነታዊ ነው። ኳሊቲቲቭና ኳንቲቲቲቭ ነው። በመጠናዊ ለምሳሌ ማህበራዊ አመልካቾች ኢንዲኬተርስ አሉ። የኢኮኖሚ ኢንዲኬተር አለ፣ ፖለቲካ ኢንዲኬተር አለ፣ በሀገር አንድነት በሚመለከት ኢንዲኬተሮች አሉ። በአይነትም ብንሄድ በህጋዊነት፣ በመቆጣጠር ብቃትና በህግ የበላይነት በዚህ ተለክታ ነው አንዲት ሀገር ጤነኛ ናት፣ ጠንካራ ናት፣ እየወደቀች ያለች የሚለውን መስፈርት የምታወጣው። አብይ በመንፈስ ነው የሚናገረው፣ ህዝብን ለማጭበርበር ነው። ስለዚህ እነዚህ መለኪያዎችን ወስደ ባየህ እንደሆነ ኢትዮጵያ በሁሉም መንገድ የወደቀችበት ነው። የሀገርን ሰላም የሚመልሱ እርምጃዎች መውሰድ እንጂ ኢትዮጵያ አትፈርስም ይያሉ መፎከር ብቻውን ሀገር ከመፍረስ አይታደግም የምሁራኑ አስተያየት ነው።